በህይወቴ በዘመኔ ደስ የሚለኝ ለኔስ በወንጌል ማመኔ በህይወቴ በዘመኔ ደስ የሚለኝ ለኔስ በወንጌል ማመኔ ስማው ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአማልክት አምላክ የጌታዎች ጌታ የነገስታትም ንጉስ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ እኛንም ስለ ማጽደቅ ከሙታን ተለይቶ የተነሳ በማያልፍ የሕይወት ኃይል በግርማው ዙፋን ቀኝ የተቀመጠ እንደሰጠን የተስፋ ቃል ሊወስደን ዳግም ተመልሶ የሚመጣው ብሩኩ ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ክርስቶስ ተንሳ ሙታን አሰሮ ለሰይጣን ሰላም ኮነ። ወደ እውነት ሁሉ የሚመራን የቃሉን ፍቺ የሚያበራልን አስተዋዮች ጥበበኞችም የሚያደርገን የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የእግዚአብሔር መንፈስ የምክርና የኃይል መንፈስ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ መንፈስ ቅዱስ የተሰወረውን ገልጦ በስጋ ጥበብ ከዚህም ዓለም በሆነ ማስተዋል ለነደርስበት ለናገኘው ለናውቀው የማንችለውን የዘላለም ሐሳብ የልቡን ምክር ወደ ያንዳንዳችን በማምጣት ቃሉ በእምነት ተዋህዶን ለጥቅማችን እንዲሆንልን መንፈስ ቅዱስ ሁላችንንም ይርዳን። የደሃው ባለ ጠግነት በሚል ርዕስ እግዚአብሔር በሰጠን ጊዜ ቅዱስ የሆነው ቃሉን እየተነጋገርን እንቆያለን። የሰማይ ማስተዋል ለሁላችንም ይብዛልን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛይቱ ምዕራፍ 8 ከቁጥር 8 ጀምሮ እስከ ቁጥር 9 ድረስ ያለውን የመጽሐፍ ቅዱስ ክፍል መሰረት በማድረግ የደሃው ባለጠግነት በሚል ርዕስ የተማማርን እንቆያለን። ክፍሉን አነባዋለሁ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 እና ቁጥር 9 ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን ወነተኛነት ደግሞ ለመረመር እላለሁ። የፍቅራችሁን ወነተኛነት ደግሞ ለመረመር እላለሁ። የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ስላነበብነው ስለዚህ ቃል ክብሩ ሁሉ ለእግዚአብሔር ይሁን።
ሁለተኛ ቆሮንቶስ ምዕራፍ 8ን ስናነብ በተለይ ከፍቅር ስጦታ ወይም ደግሞ ከልግስና ለሌሎች ከማድረግና ከመራራት ከማካፈልና ከመርዳት ጋር የተያያዘ ሐሳብ በምዕራፍ ውስጥ ተዘርዝሮ ወይም ደግሞ እሱን ስለማብራራት የተጠቀሱ ዋና ዋና ሐሳቦችን ልናገኝ እንችላለን። ቁጥር 8 ብቻውን በተመለከተ ለማካፈል ወይም ደግሞ ፍቅርን ለመግለጽ ለሌሎች ደግሞ ስለመራራትና ስለልግስና እንደዚህ ስላለው የፍቅር ስጦታ ትልቅ ምሳሌ የሚሆን ነገርን ሐዋርያው ቅዱስ ጳውሎስ በዚህ ቁጥር ላይ ያቀርባል። ስለ ፍቅራችን እውነተኝነት ወይም ደግሞ በጊዜው የጻፈላቸው ያሉትን የቆሮንቶስ ማህበረ ምእመናን በተመለከተ የፍቅራችሁን እውነተኛነት ደግሞ ልመረምርላለሁ ይላል። ቤተሰዎቼ ፍቅር እውነተኛነቱ መታየት አለበት። ፍቅር እውነተኝነቱ መገለጥ አለበት። ፍቅር እውነተኝነቱ መፈተን አለበት። ፍቅር ደግሞ እውነተኝነቱ ወይም ደግሞ ፍቅር ከልብ መሆኑ የሚፈተንበት መንገድ ደግሞ ተግባር ነው። ለዚህ ነው የፍቅር ሐዋርያው ዮሐንስ ስለ ፍቅር በተናገረበት ክፍል ላይ በአንደኛ የዮሐንስ መልእክት በምዕራፍ 3 ቁጥር 18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ልጆቼ ሆይ በስራና በምን በእውነት እንጂ በቃልና በአንደበት ምን አንበል። ስለዚህ የቃል ወይም ደግሞ የአንደበት ፍቅር እውነተኝነቱ የሚረጋገጥበት መንገድ በስራ የሚለው ቃል በተግባር ማለት ነው። የተገለጠ ፍቅር እግዚአብሔር ለሁላችንም የተገለጠ ፍቅር ያብዛል። ጥበበኛው ሶሎሞን ካልተገለጠ ፍቅር የተገለጠ ቁጣ ይሻላል ይላል። ብዙ ጊዜ ፍቅራችን የተገለጠ አይደለም፣ የሚታይ አይደለም፣ ተግባራዊ አይደለም። ሐዋርያው ቅዱስ ጳውሎስም የቆሮንቶስ ማህበረ ምእመናንን በተመለከተ ፍቅራችሁን እመረምር ዘንድ ልመረምር እላለሁ። ትእዛዝ ለመስጠት አይደለም። ምክንያቱም ሐዋርያው በዚህ ምዕራፍ ላይ እየተናገረ ያለው ነገር ከትእዛዝ አንጻር የሚሆን ሳይሆን ከልግስና የሚሆን ስለሆነ ከፍቅር የተነሳ የሚደረግ ስለሆነ ለሌሎች የማካፈል የሚሆን ደግሞ ካለን የመስጠት ጉዳይ ዘመኑ የጸጋ እንደመሆኑ ደግሞ ዙፋኑም የጸጋ እንደመሆኑ እኛም በእግዚአብሔር ፊት ተቀባይነት ያገኘነው ከጸጋው የተነሳ እንደመሆኑ የምናደርጋቸው ነገሮች ሁሉ ከጸጋው ጋር እንዲያያዙ ተደርገዋል። ስሙ ብሩክ ይሁን። ስለዚህ ሐዋርያው ይህንን እንደ ትእዛዝ አይደለም የምለው ነው የሚለው። ነገር ግን ፍቅራችሁን ልመረምር ፈልጋለሁ። የፍቅራችሁን ትጋት በእናንተ በኩል ያለውን የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ ይላል። እውነተኛ ነው ወይ ፍቅራችሁ? ዛሬ በጣም አርቲፊሻል የሆኑ ተግባር የሌላቸው ብዙ ፍቅሮችን ብዙ መዋደዶችን ታይተው ወዲያው የሚጠፉ መልክ ብቻ የሆኑ ኃይል የሌላቸውን ፍቅሮች ማየት እንችላለን። ሰዎች የሚጎዳዱባቸውን ሌላው ሌላውን አንዱ ሌላውን የሚያሳድድበትን የፍቅር መስመርም ስለምናውቅ ስለዚህ ፍቅር እውነተኛነት መታየት አለበት። የፍቅር እውነተኛነት መገለጥ አለበት፣ መመርመር አለበት። ቤተሰዎቼ ይህ ምሽት የፍቅራችን እውነተኝነት የሚመረመርበት ይሁንልን። እስቲ አስቡት።
እኛ ለእግዚአብሔር ያለን ፍቅር እንደገናም ደግሞ እኛ ለወንድሞች ለሌሎች ያለን ፍቅር እውነተኛነት ይመረመር ዘንድ ልባችሁ እስቲ ይፍቀድ። ውስጣችሁን እስቲ ለእግዚአብሔር ግለጡት። መርምረኝ በርግጥም እውነተኛ ያልሆነውን ነገር ሁሉ አንተ ፍረድበት ከኔ አርቀው። ስለዚህ መውደዴ ቢሆን ፍቅሬ ቢሆን እውነተኛ እንዲሆን በተግባር የሚገለጥ እንዲሆን እፈልጋለሁ። እግዚአብሔር ሆይ እርዳኝ፣ አባት ሆይ አግዘኝ ልንለው ያስፈልጋል። ቤተሰዎቼ በጣም ብዙ የተላመድናቸው እውነተኛ ያልሆኑ ማስመሰል የተቀቡ ተግባር አልባ የሆኑ ዝም ብሎ ድምፅ ብቻ ጩኸት ብቻ ቁም ነገር ያልተሸከሙ ምናልባትም ደግሞ አልፎ ተርፎ ሌላውን የሚጎዱ የሌላውን ልብ የሚሰብሩ የሌላውን ህሊና የሚያቆስሉ ግን ፍቅር የምንላቸውን ነገሮች በልባችን ትከሻ ተሸክመን በልቦቻችን ጀርባ አዝለን ያንን እሽሩሩ እያልን እስከ ዛሬ የቆየን ሰዎች ልንሆን እንችላለን። ስለዚህ ቤተሰዎቼ እውነተኛ ካልሆነ ነገር ጋር መቀጠል አልፈልግም፣ ወደፊት መራመድ አልፈልግም። ሕያው እግዚአብሔር ከሕይወቴ ቁረጠው። ቃለ ሕያው የሚሠራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋው የቃል ጉልበትና ብርታት። እውነተኛ ያልሆነውን ነገር ሁሉ ከኔ እንዲያርቅ፣ ገለባ የሆነውን ሁሉ ከኔ እንዲያሸሽ እርዳኝ እያለን እንድንሰማው ያስፈልገናል። የእግዚአብሔር ጸጋ ሁላችንንም ይርዳል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 እውነተኛ ፍቅርን በተመለከተ ምሳሌ የሆነ ነገር ሐዋርያው በዚህ ያቀርባል። ይህም ምሳሌ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ካለ በኋላ ሀብታም ሲሆን እናንተ በእርሱ ድህነት ባለ ጠጎች ትሆኑ ዘንድ ስለ እናንተ ስለ እኔ በሉስት ቤተሰዎቼ ስለ እናንተ ነው የሚለን ድሃ ሆነ ይለናል። ሐዋርያው ለፍቅር እውነተኝነት መመርመሪያው ፍቅራችን እውነተኛ መሆንና አለመሆኑ የሚታይበትን ሚዛን ያመጣው የማይዋሽ ሚዛን፣ የማይሳሳት ሚዛን። ቤተሰዎቼ ወደ ቆሮንቶስ ማኅበረ ምእመናን ፊት ትክክለኛውን ሚዛን እውነተኛውን ሚዛን የፍቅር ሚዛን ያስቀምጣል። እኛስ ዛሬ የፍቅር ሚዛናችን ምን ይሆን? ፍቅርን የተረዳነው ፍቅርን ያወቅነው ፍቅር የገባን ቤተሰዎቼ በመድኃኒታችን በኢየሱስ ክርስቶስ እንደሆነ የፍቅር ሐዋርያው ቅዱስ ዮሐንስ አሁንም በአንደኛ የዮሐንስ መልእክት ላይ እንዲህ ብሎ ይነግረናል። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 16ን ስናነብ እንዲህ ይላል፣ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና አለ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። ፍቅርን በምንድን ያወቅነው? በዚህ በየቱ? እርሱ ስለ እኛ ነፍሱን አሳልፎ ምን ስላል? በመስጠቱ ስለ ሰጠ ፍቅርን በዚህ አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። ስለዚህ ለሌላው ማድረግ ወይም ደግሞ ከሌሎች ጋር ያለን የፍቅር ግንኙነት ቤተሰዎቼ መሰረት ማድረግ ያለበትን ትክክለኛ መሰረት ነው ሐዋርያው ወደፊታችን እያቀረበ ያለ። ቤተሰዎቼ ይህ ያነበብነው ስለ ወልድ ነው። ኅብረታችን ደግሞ ከአባትና ከልጅ ጋር እንደመሆኑ ስለ አብ ደግሞ ወደ ተነገረበት ክፍል ብንሄድ ይህንኑ መልእክት የጻፈው ሐዋርያ በወንጌሉ ክፍል ላይ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደ ጻፈው ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። ስለዚህ አብም አንድያ ልጁን በመስጠት ፍቅሩ እንደተገለጠ
ልክ እንደዚሁ ደግሞ ወልድ ነፍሱን ስለ ሁላችን በመስጠት ፍቅሩ እንደተገለጠ ይነግረናል። ስለዚህ ሐዋርያው ፍቅርን በተመለከተ ከሌሎች ጋር ያለንን ግንኙነት በተመለከተ ለሌሎች ማድረግን ፍቅራችንን በተግባር ማሳየትን እንዲሁም ደግሞ ፍቅራችን እውነተኛ መሆንና አለመሆኑን በተመለከተ የምንፈትሽበትን ትክክለኛ ሚዛን ወደፊታችን ያመጣልናል። ይሄ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ የምናገኘው ነው። እዚህ ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 9 እስከ ቁጥር 24 ድረስ ሐዋርያው ለቆሮንቶስ ማህበረ ምእመናን ምክር ይሰጣል፣ እንዲሁም ደግሞ መመሪያዎችን ይሰጣቸዋል። በተለይ ለሌሎች ማካፈልን፣ ለሌሎች ማድረግን፣ ድሆችን መርዳት ማሰብን በተመለከተ ቤተሰዎቼ ሐዋርያው ገላትያ ምዕራፍ 2 ቁጥር 10 ላይ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንም ደግሞ ላደርግ ተጋሁ ይላል። ሐዋርያው ቅዱስ ጳውሎስ ለቃሉ ይተጋ ነበር። ይህንን ጉዳይ በተመለከተ የሐዋርያት ሥራ ምዕራፍ 18 የቆሮንቶስ ቤተክርስቲያን አሁን ርዕሳችንን የጠቀስንበት ማለት ነው፣ የቆሮንቶስ ቤተክርስቲያንን ምስረታ በተመለከተ በቆሮንቶስ ከተማ ወንጌል በሰበከ ጊዜ ገና ቤተክርስቲያኒቱ በተመሰረተችበት ገና በመጀመሪያው አገልግሎት በዚያ በቆሮንቶስ እንዴት እንደነበረ የሐዋርያት ሥራ ምዕራፍ 18 ይነግረናል። የቆሮንቶስ ቤተክርስቲያን ምስረታን ማወቅ ብንፈልግ የምንሄደው በቀጥታ የሐዋርያት ሥራ ምዕራፍ 18 ላይ ነው። የሐዋርያት ሥራ ምዕራፍ 18 ቁጥር 5 ላይ ስንሄድ እንደዚህ ይላል፣ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ይላል። ለምን ይተጋ ነበር? ለቃሉ። ልብ በሉ፣ ለቃሉ ይተጋ ነበረ። ሐዋርያው በቆሮንቶስ ቤተ ክርስቲያን ምስረታ ጊዜ ሐዋርያው በዚያ በአቴና በቆሮንቶስ በነበረበት እንዴት ያለ ትጋት እንደነበረው ከቃሉ ጋር ተያይዞ ተጠቅሷል። አሁን ደግሞ ከአሕዛብ ለሆነችቱ ቤተ ክርስቲያን ወይም ከአሕዛብ ወደ ክርስትና ለመጡት በገላትያ ላሉ አብያተ ክርስቲያናት የገላትያ መልእክት የተጻፈው በገላትያ ላሉ አብያተ ክርስቲያናት ነው። የገላትያ አብያተ ክርስቲያናት ደግሞ ከአሕዛብ ወደ ክርስትና የመጡ ማኅበረ ምእመናን ያሉበት ነው። በገላትያ መልእክት ላይ ደግሞ ከአሕዛብ ለሆኑት አብያተ ክርስቲያናት በተጻፈው መልእክት ላይ ገላትያ ምዕራፍ 2 ቁጥር 10ን ስናነብ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንም ደግሞ ላደርግ ተጋሁ ይላል። ላደርግ ምን አልኩ? ተጋሁ። ስለዚህ ሐዋርያው ቅዱስ ጳውሎስ ለቃሉ ይተጋ ነበረ። ደግሞ ጨምረን እንይ ብንል በጸሎት ይተጋ ነበረ። በሰማያትና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ያለ መሰልቸት ቀንና ሌሊት በኤፌሶን ላሉ ማኅበረ ምእመናን የልቦናቸው ዓይኖች እንዲገለጡ በቅዱሳን መካከል ያለው የርስት ክብር ባለጠግነት ምን እንደሆነ ያውቁ ዘንድ ደግሞ የኃይሉ ታላቅነት ምን እንደሆነ ያውቁ ዘንድ ሐዋርያው በጸሎትም ይተጋ ነበረ። ደግሞ ድሆችንም በማሰብ ምን ይል ነበር? ይተጋ ነበረ። እነዚህን ትጋቶች ያው እግዚአብሔር ያብዛል። ቤተሰዎቼ የግድ ቃሉን በመስበክ ብቻ አይደለም፣ ቃሉን በማጥናት በማንበብ በመስማትም መትጋት ያስፈልጋል። በዛው ልክ ደግሞ በሰማያትና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት በጸሎት በመንበርከክ በቀንና በሌሊት መትጋት ያስፈልጋል። እንደዚሁ ደግሞ የፍቅር ስጦታችንን ለሌሎች በማካፈል ለድሆች በመስጠት ለጎደላቸው በመሙላት እንዲሁ ደግሞ ድሆችን በማሰብ የተቸገሩትን በማሰብ እንደዚሁ ደግሞ ልንተጋ ያስፈልገናል። ያው እግዚአብሔር በመንፈሱ በኩል ትጋት ያብዛል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 9 እስከ ቁጥር 24 ድረስ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ወይም በዚያ ላሉት ማኅበረ ምእመናን መመሪያዎችንና ምክሮችን ሲያስተላልፍ እንመለከታለን። በእነዚህ ቁጥሮች ክብሩ ሁሉ ለእግዚአብሔር ይሁን። በቀጥታ ቤተሰዎቼ ርዕሳችንን ወዳገኘንበት ቁጥር እንሄዳለን። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ ከቁጥር 9 ጀምሮ ስናነብ የጌታችንን አለ
የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና አላቸው። እየተጻፈላቸው ያለው እነርሱ በክርስቶስ በማመን ከእግዚአብሔር ጋር እንደ ልጆች ህብረት ወደሚያደርጉበት ክብር የመጡ ናቸው። ስለዚህ አንድ ሰው የጌታችንን የኢየሱስ ክርስቶስን ቸር ስጦታ ሳይረዳ ወደ ክርስትና አይመጣ። ምክንያቱም የእርሱ ትልቁ ስጦታ ነፍሱን ስለ ወዳጆቹ ምን ብሏል? ሰጥቷል። ስለዚህ ሐዋርያው ምን አላቸው? የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልን። ምንድነው ይሄ የእርሱ ቸር ስጦታ? ይሄ የፍቅር ስጦታ። እነዚህ የቆሮንቶስ ማኅበረ ምእመናን አውቃችኋል የተባሉት ይህ ቸር ስጦታ ምንድን ነው? ቀጥሎ እንዲያል ሀብታም ሲሆን የመጀመሪያው እስቲ በሉ ሀብታም ሲሆን በሉ እስቲ ድገሙ ሀብታም ሲሆን። ስለዚህ የመጀመሪያው ነገር ቤተሰዎቼ እርሱ ድሃ ነበር ብሎ አይደለም የሚጀምረው። ምን ሲሆን? ሀብታም ሲሆን። ስሙ ይቀደስ። ስለዚህ ስለ ሀብቱ እናወራለን ማለት ነው በዚህ ምሽት። ቀጠለና ምን አለ? ሀብታም ሲሆን ስለ እናንተ፣ ሀብታም ሲሆን እናንተ በእርሱ ድህነት። በምን ድህነት? በእርሱ ድህነት። ስለዚህ ሁለተኛው ደግሞ ያ ሀብታም የሆነው ወደ ምን መጣ? ወደ ድህነት። በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይለናል። ስለዚህ የመጀመሪያው ባለጠግነቱ ነው። ከዛ ቀጥሎ ደግሞ ምኑ ነው? ድህነቱ ነው። በመጨረሻ ደግሞ ባለጠግነቱን እናያለን። ስለዚህ የመጀመሪያው ባለጠግነቱን፣ ከዚያ ድህነቱን፣ ከዚያ ቀጥሎ ደግሞ ምኑን? ባለጠግነቱን። ስሙ ብሩክ ይሁን። ቤተሰዎቼ ድሃ የተባለውን የእርሱን ባለጠግነት እስቲ እናውራ። የድሃውን ባለጠግነት፣ እርሱ የተዋረደው፣ እርሱ በኋላ ስለ ድህነቱ የምንናገርለት፣ ዝቅ ስለ ማለቱ ያወራንለት፣ እስቲ ደግሞ ስለ ባለጠግነቱ ቤተሰዎቼ ጥቂት እናውራ። ሀብታም ሲሆን ተብሎ ስለ ተጻፈ ይህን ጉዳይ በተመለከተ መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር የዘላለም ልጁ እንደሆነ ቅዱሱ መጽሐፍ በግልጥ ይነግረናል። ከሦስቱ አካላት አንዱ አካል እንደሆነ ቅዱሱ መጽሐፍ በግልጥ ይነግረናል። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደ ጻፈው ምዕራፍ 1 ቁጥር 1ን ስናነብ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በማለት በሥጋ የተገለጠው የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ምን ሆነ? ሥጋ ሆነ የተባለው እርሱ በእግዚአብሔርነት ወይም በአምላክነት እንደነበረ በግልጥ ወንጌላዊው ቅዱስ ዮሐንስ ጽፎልን እናገኛለን። የእርሱን ባለጠግነት በተመለከተ ድሃ ከመሆኑ አስቀድሞ፣ ከዓለም መፈጠር አስቀድሞ ባለጠጋ መሆኑን በሦስት መንገድ ለማየት እንሞክር። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ባለጠግነት ብዙ ነገሮች ልንጠቅስ፣ በብዙ መንገድ ልናነሳ ልናወራ እንችላለን። ነገር ግን የእርሱን ባለጠጋ መሆን በዋናነት ከሦስት ርዕሰ ጉዳዮች አንጻር አያይዘን ለማየት እንሞክር። የመጀመሪያው በሀብት ባለጠጋ ነው። እስቲ በሉ እስቲ አሁንም ድገሙት። በሀብት ምንድን ነው? ባለጠጋ ነው። ቤተሰቦች ፍጥረትን ሁሉ ማየት ትችላላችሁ። ሰማያት የተሸከሙትን ማየት እንችላለን።
ምድርና ሞላዋ የያዘችውን ሁሉ ማዕድን ተራ በተራ ልንቆጥር እንችላለን። ቀና ብለን ወደ ሰማይ በመመልከት ፀሐይ፣ ጨረቃ፣ ከዋክብትን ልናይ እንችላለን። ሌሎች ፕላኔቶችን ልናነሳ እንችላለን። ደመናው ስለተሸከመው ዝናብ ልናወራ እንችላለን። ደግሞ ቤተሰዎቼ ስለ አራዊቱ፣ ስለ እንስሳው፣ በምድሪቱ ላይ ስላለው ማዕድን፣ ተቆፍሮ ስለሚወጣ ውድ ነገር ማሰብ እንችላለን። እርሱ ሁሉን ፈጥሯል። እርሱ ባለጠጋ ነው። ቆላሲስ ምዕራፍ 1 ቁጥር 16 እንደሚነግረን እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። በእርሱ ምን ብለዋል? ተፈጥረዋል። በሰማይ ያለው ቢሆን ደግሞ በምድር ያለው ቢሆን ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይለናል። ስሙ ብሩክ ይሁን። ሁሉ በእርሱና ደግሞ ሁሉ በማ በእርሱና ሁሉ ለማ ለእርሱ ተፈጥሯል። እርሱ ክርስቶስ የማይታይ አምላክ ምሳሌ የሆነው እርሱ ከዘለዓለም ዘመናት በፊት በመለኮታዊ ክብር ያለው እርሱ ቤተሰዎቼ በሰማያት ያለውን ቢሆን በታች በምድር ያለውን እርሱ ሁሉንም ምን ብሏል? ፈጥሯል። ስሙ ይቀደስ። ወደ ብሉይ ኪዳን ብንሄድ መዝሙር 23 ቁጥር 1 ላይ ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ ይላል። ምድርና ሞላዋ ለማን ናት? ለእግዚአብሔር ናት። ቤተሰዎቼ ለፈጠራት ለእርሱ ናት። ሁሉ በእርሱና ለእርሱ ለተፈጠረው ለእርሱ ናት። ምድርና ሞላዋ ዓለምም በእርሷም የሚኖሩ ሁሉ ይላል። እርሱ በባህሮች መስርቷታልና በፈሳሾችም አጥንቷታልና እያለ ይናገራል። ቤተሰዎቼ ዓለም በሞላው፣ ሰማያት በሞላ፣ ምድር በሞላ የእርሱ ስለመሆናቸው ቅዱሱ መጽሐፍ በግልጥ ይነግረናል። አሁንም ጨምረን በዳዊት መዝሙር በመዝሙር 49 ቁጥር 10 ላይ የተጻፈውን ብናነብ እንደዚህ ይላል። ቅድም ባነበብነው ክፍል ላይ በምድር ያሉ ሁሉ የእርሱ ናቸው ይላል። መዝሙር 49 ቁጥር 10 ላይ ደግሞ ስንሄድ የምድረ በዳ አራዊት ሁሉ፣ በሺህ ተራራዎች ያሉ እንስሶችም የኔ ናቸውና ይላል። የማን ናቸው? የኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብም ላንተ አልነግርህም፣ ዓለምና ሞላዋ የኔ ነውና። ብራብም ላንተ አልነግርህም፣ ዓለምና ሞላዋ ቤተሰዎቼ እየተወራ ያለው ስለማይራበውን ሁሉ የኔ ነው። እንስሳቱ ቢጠቀሱ የኔ ነው ይላል እርሱ። ቤተሰዎቼ ወደ ሰው ብንመጣ ወደ ከበረው ፍጥረት በምድሪቱ ላይ ቤተሰዎቼ ሰውን ሁሉ የፈጠረ እርሱ ነው። ሁሉ በእርሱ
ሁሉ ለእርሱ ተፈጥሯል ስለተባለ ፍጥረት ሁሉ የእርሱ ከመሆኑ የተነሳ በዘፍጥረት ምዕራፍ 1 ቁጥር 26 ቁጥር 27 ላይ እንደምናነበው ቤተሰዎቼ ሰውም ለእርሱ ተፈጥሯል። የሰው ፈጣሪና አስገኝ እርሱ ነው። ደግሞ አራዊቱ የኔ ናቸው ብሎናል። ወደ ሰማይ ብንወጣ ደግሞ እልፍ አላፋት መላእክትም የርሱ ናቸው። ራእይ ዮሐንስ ምዕራፍ 5 ቁጥር 11 ብናነብ እንድናገኛለን። ራእይ ዮሐንስ ምዕራፍ 5 ቁጥር 11 እንደዚህ ይላል፣ አየውም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምጽ ሰማው። የስንት መላእክት? የብዙ መላእክትን ድምጽ ሰማው። ቁጥራቸውም አእላፋት ጊዜ አእላፋትና ሺ ጊዜ ሺ ነበር። እነዚህ ሁሉ የርሱ ፍጥረት ናቸው። ቤተሰዎች ምድሪቱ ላይ ያለ 7 ቢሊዮን ህዝብ የርሱ ፍጥረት ነው። ምድሪቱ የተሸከመችው ማዕድን ዛሬ ሰው የሚናከስበት የሚባላበት አንዱ ሌላውን ጥሎ የሚከብርበት ቤተሰዎቼ ዛሬ ሰው ርስቴ የኔ ድርሻዬ ያለ የሚገፋፋበት ሁሉ የርሱ ነው። ስሙ ይቀደስ። ስለዚህ እነዚህ የዘረዘርናቸው ሁሉ ቤተሰዎቼ የርሱን ክብር ይናገራሉ። የዳዊት መዝሙር መዝሙር 18 ቁጥር 1 ላይ ስንሄድ ሊተጽፎ እናነባለን። መዝሙር 18 ቁጥር 1 ሰማያት የእግዚአብሔርን ክብር ይናገራሉ ይላል። የማንን ክብር? ከነተሸከሙት ከነያዙት ነገር ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። የሰማይ ጠፈር እርሱ ሰርቶኛል ይላል። ቤተሰዎቼ እርሱ በሀብት ባለጠጋ ነው። የምናወራው የፈጠረውን ነው። ቤተሰዎቼ እየተናገርን ያለው እርሱ ስላስገኘው ነገር ነው። አስገኘው እርሱ ደግሞ ምን ያህል ታላቅ ይሄ ሁሉ ያወራነውን የፈጠረ እርሱ ምን ያህል ከፍ ያለ ምን ያህል የከበረ ነው። እኛ ፀሐይን ማየት እንችላለን፣ ከፀሐይ ግን አልፈን ማየት አንችልም። የትኛውም አቅርቦ ማሳያ ያንን የእርሱን ባለጠግነት ወደፊታችን ሊያመጣው አይችልም። ከተጻፈው ውጭ በየትኛውም ቴሌስኮፕ ለማየት ብትሞክሩ አይመጣም። ቤተሰዎቼ እኛ ስለምናያት ፀሐይ፣ ስለምናያቸው ከዋክብት፣ ስለ ጨረቃ እንዲህ ስላሉ ፍጥረታት እናወራል። እርሱ ከዚህ በላይ ባለ ሀብት ነው። ክብሩ ሁሉ ለእርሱ ይሁን። ቤተሰዎቼ የዚህ ዓለምን ባለጠጎች ብናነሳ፣ በዚህ ዓለም ላይ የከበሩ የምንላቸውን በሀብት የሚጠሩ ሰዎች ብናነሳ፣ ይህ በእርሱ ፊት ምን ያህል ትንሽ እንደሆነ አስቡ። አጠገባችሁ ላለ አንድ ልጅ ብዙ ዝርዝር ሳንቲሞች ሁለት እጁ ላይ ብታስቀምጡ እየዞረ በየመንደሩ እኔ ሀብታም ነኝ ነው ሊልም ይችላል አይደል? ምክንያቱም እርሱ ሀብት ወይም ባለጠግነት በእጁ ሙላት ነው። በዛ ልክ ነው አንድ ልጅ ሊያስብም ይችላል። እጁ ላይ ባሉ ሳንቲሞች መጠን ነው ባለጠግነቱ ሊገባው የሚችለው። ቤተሰዎቼ እኛን የፈጠረ እርሱ፣ ዓለማትን የፈጠረ እርሱ፣ የፍጥረት ሁሉ አስገኝ የሆነው እርሱ ቸር ስጦታውን የቀመስን ባለጠጋ ሲሆን ስለኛ ድሃ የሆነው እርሱ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ቤተሰዎቼ በሀብት ባለጠጋ ነው። ስሙ ይቀደስ። ሁለተኛ ከፍቅር አንጻር ያለውን ባለጠግነቱን እንዴ በፍቅር ባለጠጋ ስለመሆኑ ደግሞ መጽሐፍ ቅዱሱ በግልጥ ይነግረናል።
ቤተሰዎቼ መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስን ሲገልጥልን ከአብ ጋር በተያያዘ የፍቅሩ ልጅ ብሎ ይገልጥልናል። ቆላሲስ ምዕራፍ 1 ቁጥር 13ን ስናነብ እንደዚህ ይላል፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሙሉን ለማንበብ ቁጥር 13 ላይ ብንሄድ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወደ አገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወደ ፍቅሩ ልጅ መንግስት። ስለዚህ ጌታችን ኢየሱስ ክርስቶስ የአብ የምኑ ልጅ ነው? የፍቅሩ ልጅ ነው። እርሱ በፍቅር ባለጠጋ ነው። እርሱ በመውደድ ባለጠጋ ነው። እርሱ ገና ቤተሰዎቼ ወደ ድህነት ሳይመጣ ለአባቱ ደስታ እንደነበረ ብሉይ ኪዳን ላይ በምሳሌ ምዕራፍ 8 ቁጥር 30 ላይ እናነባለን። ምሳሌ ምዕራፍ 8 ቁጥር 30ን ስናነብ እንደዚህ ይላል፣ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርሁ፣ እለት እለት ደስ አሰኘው ነበርሁ፣ በፊቱም ሁልጊዜ ደስ ይለኝ ነበርሁ ይላል። ልብ በሉ፣ ደስ ይለኝ ደስ አሰኘው ነበር ነው የሚለው። ይሄ በአብና በወልድ መካከል ገና ዓለም ሳይፈጠር የነበረውን የፍቅር ህብረት ያሳያል። ያለመበላለጥ አብ አምላክ የሆነውን ያህል ወልድ አምላክ መሆኑ የዛኑ ያህል ያለ መሆኑ ተጠብቆ ግን ቤተሰዎቼ ደስ አሰኘው ነበር፣ በእርሱም ደስ እሰኝ ነበር በማለት ተጽፎ እናነባለን። ስለዚህ የእግዚአብሔር የፍቅሩ ልጅ ነው። አባት የሚወደው ልጁ ነው። ቤተሰዎቼ የእግዚአብሔር ፍቅር የተገለጠው በእርሱ ነው። እርሱ ገና ዓለማት ከመፈጠራቸው በፊት ከዘመናት በፊትም በፍቅር ባለጠጋ ነው። ስሙ ብሩክ ይሁን። ኤፌሶን ምዕራፍ 3 ላይ ሄደን ስናነብ ስለ እሱ ፍቅር የተጻፈበትን ክፍል እናንብ። ኤፌሶን ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ የእናንተ ስርና መሠረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ካለ በኋላ ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ከምን የሚያልፍ? ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ ምክንያቱም እርሱ በፍቅርም ባለ ጠጋን። ስሙ ይቀደስ። እንደ እርሱ በፍቅር ባለ ጠጋ የሆነ የለም። እንደ እርሱ እውነተኛ ፍቅር ያለ የለም። ቤተሰዎቼ ያ የእግዚአብሔር ፍቅር የተገለጠው በልጁ በክርስቶስ ያየው ማንም የለም፣ ግን ልጁ ተርኮታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 18 እንደሚነግረን። ስለዚህ ገና ከዘላለም ዘመናት በፊት እርሱ የአብ የፍቅሩ ልጅ እንደሆነ መጽሐፍ ቅዱሱ በደንብ ያስረዳናል። አንድ ጥቅስ ብቻ እንጨምር። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 17 ቁጥር 24 ላይ እንደዚህ ይላል፣ አባቶይ ዓለም ሳይፈጠር ስለወደድኸኝ። ምን ሳይፈጠር ስለወደድኸኝ? ዓለም ገና ሳይፈጠር። ቤተሰዎቼ ገና ዓለም ሳይፈጠር በአባቱ ዘንድ የተወደደ ልጅ ነው። አባቶይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ እወዳለሁ ይላል። ይህንን በኋላ ስለ ባለጠግነቱ ደግመን ስናወራ እናነሰዋል። ነገር ግን ከዚህ የምንፈልገው ቤተሰዎቼ ዓለም ሳይፈጠር ስለወደድኸኝ የሚለውን ቃል ደግሞ ከፍ ብለን ስናነብ እኔን በወደድክበት ፍቅር የሚል እናገኛል። ስለዚህ እርሱ ለአብ የተወደደ ልጅ ነው። የምወደው ልጄ ይህ ነው ብሎ ተናግሯል። የምወደውም ልጄ ይህ ነው ብሎ ተናግሯል።
ስለዚህ ፍቅር በርሱ ዘንድ አለ። ባለ ጠግነት የፍቅር ባለ ጠግነት በክርስቶስ ዘንድ አለ። ክብሩ ለርሱ ይሁን። ሶስተኛው ባለ ጠግነቱ በክብር ነው። በክብር ባለ ጠጋ ስለመሆኑ ገና ዓለም ሳይፈጠር የዮሐንስ ወንጌል ምዕራፍ 17 ቁጥር 5 ይነግረናል። አሁንም አባቶ ያለ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስ ዘንድ አክብረኝ ይላል። ምን ሳይፈጠር? ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። ቤተሰዎቼ እርሱ ገና ዓለም ሳይፈጠር እጅግ የከበረ ነበር። እጅግ ከፍ ያለ ነበር። ቅዱሳት መጻሕፍት ስለ ክብሩ ይናገራሉ። ቅዱሳት መጻሕፍት ስለ ልዕልናው ይናገራሉ። ስለ ከፍታው ይናገራሉ። እንዲህ ይላል በዮሐንስ ወንጌል ምዕራፍ 12 ቁጥር 41 ላይ ደግሞ ጨምረን ስናነብ ክብሩን ስላየ ይላል። እስቲ በሉ ክብሩን ስላየ። ክብሩን ስላየ ማን ያየው? ኢሳይያስ ይህን አለ ይላል። አያችሁ ነብዩ ኢሳይያስ ያለውን ነገር ወንጌላዊ ቅዱስ ዮሐንስ ያቀርበው ምኑን አይቶ ነው ያለው ነው ያለ ያለ ክብሩን አይቶ። ክብሩን አይተን እንድናወራ ይርዳል። ቤተሰዎቼ ስለ ክርስቶስ እንዲሁ ማውራትና የክርስቶስን ክብር አይቶ ማውራት በጣም ልዩነት አላቸው። እውነተኛ ክርስቲያን የርሱን ክብር አይቶ የሚያወራል። ክብሩ ገብቶት ክብሩን ተረርቶ ከሱ ጋር ደግሞ ያገኘውን ክብር ያስተዋለ ስለ እርሱ የሚያወራ ነው። እንዲህ አለ ክብሩን ስላየ ኢሳይያስ ይህን አለ ስለ እርሱም ተናገረ ይላል። ስለዚህ ነቢዩ ኢሳይያስ የተናገረውን ነገር በተመለከተ ምኑን አይቶ ነው? የማንን ክብር? የልጁ የኢየሱስ ክርስቶስን ክብር። ምክንያቱም አሁን እያወራን ያለነው ዓለም ሳይፈጠር ስለነበረው ምንድን ክብር ነው። ቤተሰዎቼ እርሱ ገና ዓለም ሳይፈጠር የከበረ ነው። ስለዚህ እርሱ ምን አለን? በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ ስናነብ እንዲህ አለ። ከቁጥር 1 ጀምሮ ብናነበው ይጠቅመናል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ቁጥር 2 በአባቴ ቤት ብዙ መኖሪያ አለ። በማ ቤት? በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ አመጣለሁ ብሎ እንደተናገረ እናነባለን። በአባቴ ቤት ብዙ ምን አለ? መኖሪያ አለ። ቤተሰዎቼ እየጠራን ያለው ወዴት ነው? ወደ አባቱ ቤት ነው። ክብሩ ሁሉ ለእርሱ ይሁን። የአባቱ ቤት እኛ ወደዚህ ክብር ነው የተጠራ ነው። በአባቴ ቤት ብዙ መኖሪያ አለ። ዓለም ሳይፈጠር እርሱ በክብር የነበረ ነው። ክብርና ምስጋና ለእርሱ ይሁን። እንዲህ ያወራንለት ቤተሰዎቼ እንዲህ የተናገርንለት በሀብት ባለ ጠጋ የሆነ የዓለማት ሁሉ ፈጣሪ፣ በፍቅር ባለ ጠጋ የሆነ የፍቅር መገኛ፣ ደግሞ በክብር ባለ ጠጋ የሆነ በአባቱ ቤት ብዙ መኖሪያ ያለው እርሱ ስለ እኛ ድሃ ሆነ። ስለ እያንዳንዳችን ድሃ ሆነ። ፊልጵስዩስ ምዕራፍ 2 እንደሚነግረን ከቁጥር 7 ጀምሮ ስናነብ ፊልጵስዩስ ምዕራፍ 2 ከቁጥር 7 ጀምሮ ነገር ግን ከቁጥር 6 ጀምሮ እናንብበው። እርሱ በእግዚአብሔር መልክ ሲኖር ሳለ፣ እስካሁን ያወራነው በማን መልክ ሲኖር ሳለ ያለው ነው። በእግዚአብሔር መልክ ሲኖር ሳለ እርሱ በሀብት ባለ ጠጋ ነው። በእግዚአብሔር መልክ ሲኖር ሳለ እርሱ በፍቅር ባለ ጠጋ ነው። በእግዚአብሔር መልክ ሲኖር ሳለ እርሱ በክብር ባለ ጠጋ ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ
በሰው ምሳሌ ሆኖ ራሱን ባዶ አደረገ። በመስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ ይለናል ቤተሰዎች። ይሄውም ለመስቀል ሞት እንኳን የታዘዘ ሆነ። እዩት እንዴት ዝቅ እንዳለ። እዩት እኛ በርሱ ድህነት ባለ ጠጎች ወደ መሆን እንድንመጣ። ዓለም ከመፈጠሩ በፊት በነበረው ባለ ጠግነት ውስጥ እኛም አብረን ከሱ ጋር ተካፋይ ወራሾች ባለ ጠጎች በአባቱ መኖሪያ ውስጥ እኛም ነዋሪዎች እንሆን ዘንድ። እንዴት ወዳለው ውርደት እንዴት ወዳለው ዝቅታ እንደመጣ ቤተሰዎቼ ልብ በሉ። እንን እንግዲህ ከድህነት ጋር አያይዘን ጥቂት ጥቅሶችን እንመልከት። የጌታችን ኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው በምዕራፍ 8 ቁጥር 20 ላይ እንዲህ ተጽፎ እናነባለን። የማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ እንደዚህ ይላል። ቁጥር 20 ኢየሱስም ለቀበሮች ጉርጓድ ለሰማይም ወፎች መሰማሪያ አላቸው ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው ይላል። ለሰው ልጅ ግን ራሱን የሚያስጠጋበት የለውም። ለሰማይ ወፎች ለቀበሮች ጉርጓድ ለሰማይ ወፎችም መሰማሪያ አላቸው የሰው ልጅ ግን አለ ራሱን የሚያስጠጋበት የለውም። ቤተሰዎቼ ይህን ስፍራ ክርስቶስ ያዘው እኛ ወደ ባለ ጠግነት እንድንመጣ። ደግሞ በሉቃስ ወንጌል ምዕራፍ 9 ቁጥር 58 ላይ ስናነብ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 9 ቁጥር 58 ላይ እንዲህ ተጽፎ እናገኛለን። አሁንም ደግሞ እንዲህ አለ ኢየሱስም ለቀበሮች ጉርጓድ ለሰማይ ወፎች መሰማሪያ አላቸው ለሰው ልጅ ግን ራሱን የሚያስጠጋበት የለውም። ሌላውንም ተከተለኝ አለው። ሌላውን ምን በለኝ ተከተለኝ። እንዴ ያለውን ማን ይከተለዋል? ቤተሰዎቼ እንዴ ያለውን ማን ይከተለዋል? ባለ ጠግነቱን ያስተዋለ ይሄን ያወራነውን ባለ ጠግነቱን የተረዳ ክብሩን ያየ ሰው ልክ ነብዩ ኢሳይያስ የተናገረው የርሱን ክብር አይቶ እንደሆነ ሁሉ ቤተሰዎቼ እንዲዝቅ ያለውን ክርስቶስን ሊያምንበት የሚችል እንደ ነብዩ እንደ ኢሳይያስ ክብሩን ማየት የቻለ ሰው ማየት ይሆንልን። ቤተሰዎቼ ክብሩ እንዲገባ እንዲህ ያለው ባለ ጠጋ ወደ ድህነት መጣ። ለቀበሮች እንኳን ጉርጓድ አላቸው ለሰማይ ወፎች መሰማሪያ አላቸው የሰው ልጅ ግን ራሱን የሚያስጠጋበት የለም እስኪባል የዚህን ያህል ዝቅ ያለ ነበር። የዚህን ያህል የተዋረደ ነበር። በተለይ ወንጌላዊው የተወደደው ባለ መድኃኒቱ ቅዱስ ሉቃስ መድኃኒታችን ኢየሱስ ክርስቶስን ልክ እንደ ፍጹም ሰው እንደመሆኑ ፍጹም ሰው እንደመሆኑ አድርጎ ስለሚገልጠው ከፍጹም ሰውነቱ አንጻር ስለሚያቀርብልን እርሱ በእኛ ስፍራ ተገኝቶ እንዴት ራሱን እንደ አንድ አደረገ እንዴት ዝቅ እንዳለ እንመለከታለን። ቤተሰዎቼ ስለ ልደቱም ብናወራ የሉቃስ ወንጌል ምዕራፍ 2 ቁጥር 7 ላይ ብንሄድ በዚያም ሳሉ የመውለጃ ወራት ደረሰ የበኩር ልጇንም ወለደች በመጠቅለያም ተቀለለችው በእንግዶችም ማረፊያ ስፍራ ስላልነበራቸው በግርግም አስተኛቸው ይላል። እርሱ በልደቱም እንደ ደሃነ የተገለጠ የመጨረሻ የድህነት ስፍራ ነው ያዘ መጠለያ የሌለ ሆኖ ነው የተመላለሰ።
ለመስዋዕት እንኳን ወደ መቅደስ ይዘው ስለሄዱት ነገር መጽሐፉ ሲነግረን ርግብና ዋኖስ በማለት ይነግረናል። ቤተሰዎቼ በብሉይ ኪዳን ርግብና ዋኖስ ለድሃ አቅም ለሌለው ሰው የሚቀርቡ የመስዋዕት አይነቶች ናቸው። ክርስቶስ እንዴት የድህነትን ስፍራ እንደያዘ፣ እንዴት የውርደትን ስፍራ እንደያዘ፣ ይህም ደግሞ ስለ ሁላችንም የመስቀል ሞትን ስለ መሞት፣ ስለ ሁላችንም ኃጢአት ቤዛ ስለ መሆን፣ ዋጋ ስለ መክፈል እንደሆነ ቤተሰዎቼ ልብ ልናስተውል ያስፈልገናል። እኛ በእርሱ ድህነት ባለጠጎች እንሆን ዘንድ እርሱ ስለ ሁላችን ምን ሆኗል? ምን ሆኗል ቤተሰዎቼ? ድሃ ሆኗል። ራሱን የሚያስጠጋበት የሌለው ድሃ፣ አንዲት ልብስ አንዲት ጫማ የተጫማ ድሃ፣ የራሱ የሆነ ነገር የሌለው ድሃ። ይህም ጉዳይ ደግሞ እስከ መስቀል ሞት ድረስ ዝቅ እንዳለ፣ የዝቅተኝነትን ስፍራ እንደያዘ መጽሐፍ ቅዱሱ በግልጥ ይነግረናል። ስለ እኛ ነውና ክብሩ ሁሉ ለእርሱ ይሁን። እርሱ ባለጠጋ ሲሆን ሳለ ድሃ የሆነው ስለ እኛ ነውና፣ ትምህርታችንን የምንጠቀልለው ስለ ክብሩ ደግሞ በማውራት ቤተሰዎቼ፣ እርሱ ድሃ የሆነ ብቻ አይደል፣ እርሱ ከዓለም መፈጠር አስቀድሞ ባለጠጋ ነው። እርሱ ደግሞ ከሰማይ ወደ ምድር መጥቶ የድህነትን ስፍራ ያዘ ስለኛ። እርሱ ከሙታን ተለይቶ ሲነሳ ግን እኛን አብሮ ይዞን ተነሳ። ስሙ ይቀደስ። አሁን ቤተሰዎቼ እኛ ባለጠጎች ነን። ከሱ ባለጠግነት ጋር ስለ ክርስቶስ ያወራነው ሁሉ እኛም ተካፋዮች እንድንሆን በእግዚአብሔር ጸጋ ተጠርተናል። በአባቱ ዘንድ ወዳለ ብዙ ቤትና መኖሪያ ተጠርተናል። በአባቴ ቤት ብዙ መኖሪያ አለ ያለ እርሱ፣ ባለጠጋ የሆነው እርሱ ስለ እኛ ኃጢአትና በደል ወደ ምድር በመውረድ ወደ ምድር ታችኛው ክፍል ወደ መቃብር ዝቅ ብሎ እኛን በበደላችንና በኃጢአታችን የሞትነውን ከእርሱ ጋር እግዚአብሔር አስነስቶናል። ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ ስናነብ እንደምናገኘው ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ ምን አለን? አስቀመጠን። ስለዚህ መቀመጥ ክብሩ ሁሉ ለእግዚአብሔር ይሁን። ቤተሰዎቼ እኛ ከእሱ ጋር ባለጠጎች እንድንሆን ተደርገናል። ከእርሱ ጋር አብረን የባለጠግነቱ ተካፋዮች እንድንሆን ተቆጥረናል። ይሄ በእርሱ ድህነት ለእያንዳንዳችን የመጣ ባለጠግነት ነው። ስሙ ይቀደስ። ይሄ በጣም ታላቁ ክብር ነው። ጌታችን ኢየሱስ ክርስቶስ ከሙታን በመነሳቱ ነው የሚለን አንደኛ ጴጥሮስ ምዕራፍ 1 ቁጥር 3ን ስናነብ እንደዚህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ። ከምን በመነሳቱ? እርሱ ከሙታን ተለይቶ ተነስቷል። ስሙ ይቀደስ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት አለ ቤተሰዎቼ፣ ይህ ባለጠግነት፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል
ለተጠበቃችሁ ለናንተ በሰማይ ቀርቶላችኋል። በየት? በሰማይ። ቤተሰዎች አሁን በሰማይ ባለጠግነት አለ። ባለጠጋ ከሆነው ከእርሱ ጋር ባለጠጎች ሆነናል። እርሱ የእኛን ስፍራ መጀመሪያ ያዘ፣ ቀጥሎ ደግሞ እኛ ከእሱ ጋር የእሱን ስፍራ እንድንይዝ አደረገን። ስሙ ብሩክ ይሁን። በዮሐንስ ወንጌል ምዕራፍ 17 ላይ ምንድን ነው ያለው? ከቁጥር 25 ጀምሮ ባነበብነው ክፍል የሰጠኝን ክብር እኔ ደግሞ ለነሱ ሰጥቻቸዋለሁ፣ እኔ ባለሁበት እነሱም ደግሞ ከኔ ጋር እንዲሆኑ ምን እላለሁ? እፈልጋለሁ። ስሙ ብሩክ ይሁን። እፈልጋለሁ እኔ ባለሁበት እነርሱ ደግሞ ከኔ ጋር ይሆኑ ዘንድ በማለት ይናገራል። ቤተሰዎቼ ከክርስቶስ ጋር አብረን ስለተቆጠርንበት ባለጠግነት፣ ከክርስቶስ ጋር አብረን ወራሾች ስለሆንንበት እውነት፣ ከክርስቶስ ጋር አብረን በእግዚአብሔር ዘንድ ሕይወታችን ከእርሱ ጋር ስለተሰወረበት እውነት ስናስብ ይህ ሁሉ የመጣው በእርሱ ድህነት እንደሆነ ልናስተውል ያስፈልጋል። በእርሱ ዝቅ ማለት የእኛን ታሪክ መያዝ እንዲህ ነው የሆነው። መጀመሪያ እሱ መጣና ራሱን ከኛ ጋር ቆጠረ፣ ራሱን አዋረደ፣ የድህነትን ስፍራ ያዘ። እርሱ ከሙታን ተለይቶ ሞትን ድል አድርጎ ሲነሳ እኛን ደግሞ ከራሱ ጋር ቆጠረ። ስሙ ይቀደስ። ስለዚህ ቤተሰዎቼ እኛ ራሳችንን ከክርስቶስ ጋር እንቆጥር ዘንድ ይህ ቅዱስ መብታችን ነው። ግልጽ ነው? ቅዱስ መብታችን ነው። እኛ ባለጠጋ እንድንሆን ምን የሆነ ስላለ? ድሃ የሆነ ስላለ፣ የተዋረደ ስላለ፣ ቤተሰዎቼ ዝቅ ያለ ስላለ። የመጨረሻ ጥቅስ ዕብራውያን ምዕራፍ 2ን እናነባለን። ዕብራውያን ምዕራፍ 2 ከቁጥር 5 ጀምሮ ባነብ እንደዚህ ይላል፣ ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነሰው፣ የክብርና የምስጋናን ዘውድ ጫንህለት፣ በእጆችም ሥራ ላይ ሾምኸው፣ ሁሉን ከእግሩ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። ቤተሰዎቼ ምንም የማይገዛለት ነገር የለም ለእርሱ። በሰማያትና በምድር ያለውን ሁሉ የሚጠቀልለው ጠቅላይ እርሱ የሕያው እግዚአብሔር ልጅ ክርስቶስ ነው። ከሙታን ተለይቶ የተነሳው እርሱ ነው። ቤተሰዎቼ ገና ወደፊት ሕያው እግዚአብሔር በልጁ በሰማይም በምድርም ያለውን ሁሉ የመጠቅለል ዓላማ አለው። የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ኤፌሶን ምዕራፍ 1 ቁጥር 9 ስታነብ እርሱ በላይ በሰማይ በታች በምድር ሁሉን የሚጠቀልል የማይገዛለት ምንም ነገር አልተተወም። አሁን ግን ቤተሰዎቼ አሁን ግን ባለንበት ዘመን አሁን ግን በጠጋው ዘመን አሁን ግን እኛ ክርስቲያኖች ማኅበረ ምዕመናን ቤተ ክርስቲያን በምድር ባለችበት ሁሉ እንደተገዛለት ገና አናይ። የምናይበት ጊዜ ግን ይመጣል። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ፣ ከመላእክት ይልቅ በጥቂት አንሶ ማለት ክርስቶስ በሞቱ ማለት ነው። መላእክት ሞት የለባቸውም፣ የእግዚአብሔር ልጅ ግን ሰው ሆኖ ሞቷል። ስለዚህ ከመላእክት በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። እንዲህ ይታያችሁ ቤተሰዎቼ፣ እንዲህ ይታያችሁ። ይህን ክብር እምነት ነው የሚያየው ያለ ልክ ከፍ ከፍ ማለቱን
ከስምም ሁሉ በላይ ያለውን ስም ያዙ። ካለቅነት፣ ካይላት፣ ከስልጣናት፣ ከጌትነት ሁሉ በላይ ከፍ የተደረገ መሆኑን ምላስ ሁሉ የርሱን ጌትነት የሚናገርለት መሆኑን በሰማይ ቢሆን በታች በምድር ከምድር በታች ሁሉ የሚንበረከክበትን ስም ያዘ መሆኑን ቤተሰዎቼ የክብርና የምስጋናን ዘውድ ተጭኖ እናየዋለን። እኛም ደግሞ ከርሱ ጋር አብረን እንሆን ዘንድ ወደ ክብር መጥተናል። ስሙ ይቀደስ። እንደ ማርያም የማንቀማውን በጎ ዕድል እንድንመርጥ፣ እንደ ሰማዕታት ለእውነት እስከ ሞት ድረስ እንድንታመን፣ እንደ ቅዱሳኑ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን በክብር እንድንገለጥ የመለኮት ማስተዋል ለሁላችንም ይብዛልን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስን ኅብረት ከሁላችን ጋር ይሁን። አሜን። በሕይወት በዘመኔ ደስ የሚለኝ ለኔስ በወንጌል ማመኔ። በሕይወት በዘመኔ ደስ የሚለኝ ለኔ